የኦሮሞ ብሔረተኝነት ፖለቲካ ውስጥ በዚህ ሳምንት ከታዩ ጉዳዮች አንዱ በብልጽግናና በሌሎች ፓርቲዎች ደጋፊዎች መሀል የተለያዩ አይነት ግጭቶች በልዩ ልዩ ሁኔታ መከሰታቸው ነው። ጠቅላይ ሚኒስትሩ የብልጽግና ፓርቲ ድጋፍ እንዲያገኝ የሚያስችሉ ሰልፎችን በስፋት እንዲካሄድ ሲደረጉ ተመልክተናል። በጅማ ያ ሆኗል። አዳማም ስለመካሄዱ ተዘግበዋል። በሐረርም እንደዚሁ። ነገር ግን ጅማ ላይ የብልጽግና ፓርቲ ደጋፊዎች ሰልፍ እንዲወጡ ወይም በስቴዲየም እንዲሰበሰቡም ጭምር ሲቻል የኦፌኮ ሰዎች ያንን እንዳያደርጉ ስለመከልከሉ ተዘግበዋል። ለዚህ የቀረበው ምክንያት የምርጫ ቅስቀሳ መካሄድ ነው ያሰቡት እነሱ የሚል ነው። በሐረር ከተማ ይኸው ተመሳሳይ ሰልፍ ሊካሄድ ተሞክሮ በሁለት ደጋፊዎች መሀል ግጭት ተቀስቅሷል። በሰዎች ላይ ጉዳት ደርሷል። ከዚሁ ጋር ይገናኝ እርግጠኛ ባንሆንም በትላንትናው ዕለት ቡራዩ ላይ የቡራዩ ከተማ ፖሊስ አዛዥ ባልታወቁ ታጣቂዎች ተገድለዋል። የፊንፊኔ ልዩ ዞን የፖሊስ አዛዥም ስለ መቁሰላቸው ተነግሯል። በምዕራብ ኦሮሚያ ተብሎ በሚጠራው የኢትዮጵያ ግዛት ውስጥ ክልል ማነው ግጭቶች በከፍተኛ መጠን አሉ። የመንግስትና ታጣቂዎች ውጊያ እየተካሄደ ነው። ስለዚህ ዛሬ ፍጹም እዚህ ውይይት ላይ ስላለህ ደስ ከሚሉ ነገሮች አንዱ የሚከተለውን ጥያቄ ልጠይቀ ስላሰብኩ ነው። እዚህ ስቱዲዮ ከዚህ በፊት የኦሮሞ ብሔረተኝነት በተመለከተ ተስማምተን የነሳ ነው ነገር የኦሮሞ ብሔረተኝነት በፊላርሞኒክ ኦርኬስትራ መልክ አንዱ ፐርከሽኑን፣ አንዱ ሆርን ሴክሽኑን፣ አንዱ ምናምኑ እንደዚህ ተከፋፍለው ለአንድ ግብ የሚሰሩ በአንድ ርዕዮተ ዓለም ስር ግን በአካሄድ የተለያዩ አንድ አይነት ግብ ያላቸው ፓርቲዎች ናቸው ብለን ስንነጋገር ነበረ። ይሄ ፊላርሞኒክ ኦርኬስትራ አሁን አለ ወይ? በተመሳሳይ ቅኝት እያዜመ ነው ወይ? ለአንድ ግብ ግቡ እንኳን ልዩነት ባይኖረው ግን እርስ በርስ ግጭት ውስጥ የገባበትና ከፍተኛ ሽኩቻ ውስጥ ያለበት ሁኔታን እንዴት ገመገምኩ? እኔ አሁን ኦርኬስትራ አሁንም እንዳለ ነው ብዬ ነው የምገምተው። በምንም አይነት መንገድ የግብ ልዩነት እስከሌለው ድረስ እንደ ማንኛውም ኦርኬስትራ ሁለት ሳክስፎን ተጫዋቾች በቱኑ ሊለያዩ ይችላሉ። ከፍ አለ ዝቅ አለ ተብሎ ማለት ነው። እና ያ ነው አሁንም ሁሉም እነዚህ እዛኛው ኮንሰርት ጋር ያንተ እንትን ከፍ ብሎ ነበረ ዝቅ ብሎ ነበር እና እንዲያደርገው አላለ በኖታ ከፍታና ዝቅ ወረበር እንትን ያላቸው ይመስለኛል። ከዛ አንጻር ይሁን እንጂ አንድ ነገር አሲንግ መታወቅ ያለበት ነገር ብርቱካንም በዚህ ጉዳይ ላይ ጥረት አድርጋ አሲንግ አንዳንድ ደብዳቤዎች አይቻለሁ። ግን አንድ እውነት ግን መንግስት ዋሸም አላሸም የምርጫ ቅስቀሳ ተጀምሯል። የምርጫ ቅስቀሳው በደንብ ተጀምሯል። እንግዲህ ለዛችሁ ለ160 የሚሆኑ በዚህ በኦሮሚያ ክልል ተብሎ በተከለለው ክልል ለሚደረጉ 160 የፓርላማ መቀመጫዎችና የከተማ ከንቲባነት የከተማ አድሚኒስትሬሽንና የክልል አድሚኒስትሬሽኑን ለመውሰድ የሚደረግ ሽኩቻ በተለይ በዚህ በደጋፊዎች በኦፌኮ ደጋፊዎችና በብልጽግና ፓርቲ በድሮው የኦሮሞ ኦህድድ ኦዴፓ መካከል ያለ ይመስለኛል። እንግዲህ ይሄ ነገር የአብይ መንግስት ከስር የሚያነሳሳው ኃይሉን ለማሳየት የሚያደርግበት ጥረት እነ ጀዋርም ገብቷቸው የሚንቀሳቀሱበት ሁኔታ ነው ያለው። በስቴዲየም የተፈቀደው ሰልፍ ለአብይ የተወጣው ሰልፍ እዛ አካባቢ የኦፌኮ ደጋፊዎች ድጋፍ የማያገኙበትን መንገድ ለማነሳሳት ከህዝቡም ሰፖርት ለማግኘት ይመስለኛል። እኔ እንደሚመስለኝ አብይ በተለይ ባለፈው ሄዶ ባሌ ጋር ከተነጋገረው ንግግርና የኦሮሞ ክልል አስተዳዳሪው መስቀል አደባባይ የተናገረ የጥላቻ ንግግር መካከል ብዙም ልዩነት አላይ ማለት ነው። ከዛ አንጻር የነሱ አላማቸው የፕላን ቢ ያላቸው አካላት ቢኖሩም አላማቸው የራሳቸውን የዚህን አሸንፈናል ብሎ የመጣውን የኦሮሞ ብሔረተኝነትን መብት ማስጠበቅ ነው። መጠነኛ የሆነ ልዩነት ያለው ምንድን ነው? ልዩነት የለም ግን ያለው ግን የእነዛኞቹ ፕላን ቢም አላቸው ማለት ነው። እነዚህኞቹ የነ ጃዋር ግሩፕ ፕላን ቢ አላቸው። እነሱ የሚፈልጉትን ካላገኙ ደግሞ ወደ ፕላን ቢያቸው ወደ መገንጠል
እንሄዳለን የሚለው ሁኔታ ነው። ግን ስጋቱ መሰለኝ በ60ዎቹ የነበረው አይነትን በ69 በ68 እስከ 71 የነበረው 72 ድረስ የቀጠለው አይነት በጣም ከፍተኛ የመገዳደል ሂደት መልሶ ሊረብ የሚችልበት እድል፣ መልሶ ሊሰፍን የሚችልበት እድል አለ የሚሉ ሰዎች አሉ። ባለስልጣናትን መገት፣ ባለስልጣናትን መግደል ምን ማለት ቀጥሎ ሊያስከትሉ የሚችሉትን ነገር በተመለከተ እያሰቡ ማለት ነው። ያ ሁኔታ የሚመጣ መስሎ ይሰማሃል? የትናንትና ምንድን ነው እንግዲህ ወደ ኋላ ሄደን በደንብ የኢትዮጵያን ፖለቲካ በደንብ መገንዘብ የሚያስፈልገው ምንድን ነው? ወደ ኋላ ሄደን አሁን እንዳልከውም የ68 71ን የኢትዮጵያ ፖለቲካ በራሷ ብቻ የሚወስ በተለይ እንደዚህ አጣብቂኝ በሆነችበት ጊዜ ራሷ ብቻ የምትወስነው ነገር አለ። ምን ለማለት ነው? ዛሬ በኢትዮጵያ ፖለቲካ ውስጥ የቅድም ያነሳናቸው ከጂኦፖለቲክሱ አንጻር ካለችበት አቀማመጥና ከህዝብ ቁጥሯ ከአካባቢው ካለው መተራመስ አንጻር ኢትዮጵያ የኢትዮጵያን ፖለቲካ የስቴቢላይዜሽንም ሆነ ዲስቴቢላይዜሽን የሚወስኑ ኃይሎች አሁንም አይናቸውን አፍትተው ነው ያሉት ማለት ነው። በዚህ ጉዳይ ላይ ማለት አሜሪካ አለች፣ የአውሮፓ ሀገሮች አሉ፣ ግብጽ አለች። አሁን ደግሞ አዳዲስ ፕሌየር ሆነው የመጡ የሚድል ኢስት አገሮች አሉ ማለት ነው። ይሄ ሁሉ ገንዘብ፣ ይሄ ሁሉ ብድር፣ ይሄ ሁሉ እርዳታን የሚያጎርፉት አውሮፓውያን እና አሜሪካውያን በወርልድ ባንክም በሌላም በኩል እዛ ሀገር በጣም ብዙ አዲስዋ ፕሌየር ደግሞ ቻይና፣ እዛ ሀገር በጣም ብዙ ኢንቨስትመንት ያላት ቻይና፣ ይሄ መንግስት አሁን የአብይ አህመድ መንግስት ይሄንን አገር ተቆጣጥሮ እንዲቀጥል ፍላጎት ያላት ይመስለኛል። ከዚህ አንጻር እነሱም በሚችሉት መጠን የአብይ መንግስት ይረዳሉ ማለት ነው። አሁን እነሱ የሚረዱት እርዳታ፣ እነሱ የሚመክሩት ምክር፣ የእነሱ ሴኪሪቲ አማካሪዎች የሚያደርጉትን ነገር እኔ እናንተ አናውቀውም አናየውም። ግን እንደሚመስለኝ የእነሱን ለሴኪሪቲውም ለሚሊተሪውም ለፖሊሱም በአብይ አህመድ በኩል የሚመክሩት ምክር ወደ ኢሊሚኔት ካላደረግ ይሄን ሀገር ስቴብላይዝ አድርገ መግዛት አችልም ካሉት ወደዛ የሚሄድበት መንገድ ይኖራል ማለት ነው። ስለዚህ የ68ቱ 71ዱ ተመልሶ የሚመጣበት ቻንስ ይኖራል። እነዚህ አሁን በቅርብ የተገደሉት የዚህ የከተማ ፖሊስ አዛዥን በተመለከተ ገና በቂ የተባለ ኢንፎርሜሽን ስለሌለን ስፔኩሌሽን ነው እንጂ ብዙም ልናደርግ አንችልም፣ ግን አናቅም። ግን ይሄ ነገር አብይ አህመድ የራሱ እንግዲህ በኋላ ውጤቱ እንደሚያሳየው አብይ አህመድ ሊጠቅመኝ ይችላል ብሎ ካለ የሆነ የሚያጋፍጣቸው ኃይሎች ሊኖሩ ይችላሉ ማለት። እንደዚህ አይነቱ ነገር የባህር ዳሩም ሆነ ይሄ ያሁኑ ነጻ ኮሚሲዮን ተቋቁሞ እስካልተጣራ ድረስ ለአንዱ አካል መጠቀሚያ ነው የሚሆነው ማለት። እንደዚህ አይነቱ ትራጀዲ ገብቷል። እንደዚህ አይነቱ ትራጀዲ እና እኔ አሁን አንተ የምትለው አይመጣም ይመጣል አይመጣም ብዬ ለማለት የኢትዮጵያ መንግስት የራሱ ፍላጎትና የኮንፍሊክት ሪዞሉሽን ደካማ የሆነ የኮንፍሊክት ሪዞሉሽን ሜተዱ ብቻ ሳይሆን እዚህ ጋር የሚጫወተው የውጭ ኃይሎች ሚናም የአብይ አህመድ መንግስት እንዲቀጥልና እነዚህ የሚጎርፉ እርዳታዎች፣ ብድሮችና ደግሞ የእነሱን የሴኪሪቲ ኢንትረስት የሚያስጠብቅ መንግስት ሆኖ ካዩት የአብይ አህመድ መንግስት እንዲቀጥል ይፈልጋሉ። የሚችሉትን ሁሉ ያደርጋሉ፣ ኮረጆ እስከ ማስገልበት ድረስ ማለት ነው። እሺ ማስተዋል እንግዲህ ከዛ በፊት የኦሮሞ ብሔረተኝነት ታሪኩ ራሱ ሲታይ እጅግ ፍርክስክሱ የወጣ እንደው ማለት በትርክት ደረጃ ከፍተኛ ቁጥጥር አግኝቷል። ህወሓት በመራው ኢህአዴግ ደግሞ ከዚህ በኋላ የኦሮሞ ብሔረተኝነት በራሱ አቅም ቢታገል ለ50 ለ70 ዓመት ሊያገኝ የማይችለውን ድል አምጥቶ ወስዶ ሰጥቶታል። ምናልባት ሌላኛው ህወሓት በኢትዮጵያ ህልውና ላይ ከሰራቸው በደሎች እንደ አንዱ ሊጠቀስ ይችላል። ግን በምንም ታሪክ የኦሮሞ ብሔረተኝነት እንደዚህ አይነት ራሱን የቻለ ሉዓላዊ ክልል መስርቶ አሁን ባለበት ስልጣን ላይ ካለ ሻቢያ በተለይ ደግሞ በሀገር ውስጥ ደግሞ ካለ ህወሓት እርዳታ ሊደርስበት የሚችል ነው ብዬ በፍጹም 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 አላምንም። እኔ ግን አሁን ስልጣን ላይ ከወጣ በኋላ አብይ ጋዲሳ ሆንገሳ ተብሎ የኦሮሞ ፖለቲካ ፓርቲዎች እርስ በርስ ውስጥ ለውስጥ የሚነጋገሩበትን መንገድ ፈጥረው ተፈራርመው ብዙ ደግሞ የእርቅና
የመስማማት ሂደቶች ታልፈው ወደ ተረፈ ብዙ ብዙ ነገር ተመልክተናል። የውስጥ መፈርከሱን ለመጠገም ስለ ኦሮሚያ አንድነት ይወራል። የኦሮሚያ አንድነት ሲወራ የዘውግ ፖለቲካ በጣም አግላይና አድሏዊ ነው እና ያ አንድነት በሌሎች ላይ መሆኑ ግልጽ ነው ወዘተ። ይሄ ሁሉ የመሰባሰብ ጥላ የመፍጠር ቀደም ሲል እንዳልኩት የጋዲስ አሁንገሳ አይነት ጥላ ድርጅት መስርቶ ምን ብሎ የማድረግ ነገር ሰሞኑን የታዩትን ግጭቶች አላስቆምም፣ ህይወት አልታደገም እና ውስጥ ያለውን መፈርከስ እንዴት አየኸው? ለሌሎችስ በተለይ ኢትዮጵያዊ ብሔረተኞች ለሆኑ የኢትዮጵያ መቀጠል ምንም አይነት ነገር ከቅድመ ሁኔታ በላይና ውጪ ነው ብለው የሚያስቡ ወይም የምናስብ ሰዎች ሁኔታው እንዴት ልንመለከተው፣ እንዴት መልስ ልንሰጥ ይገባል? ጥሩ መሰረታዊ ነገር ነው ያነሳኸው። ምክንያቱም ጠቅላይ ሚኒስትሩ ስልጣን ከያዘ ጀምሮ የተለያዩ አይነት ጥምረቶችን ለመፍጠር በተለይ ኦሮሚያ ውስጥ ልዩነት እንዳይኖር ወይም ያለውን ልዩነት በተቻለ መጠን እንዳይጎላ የማድረግ እንቅስቃሴዎች የሚመስሉ ነገሮች ነበር ያየ ነው። ነገር ግን አሁን ወደ ምርጫና ወደ ስልጣን ሲመጣ በተቃራኒው ነው እየተሄደ ያለው። አሁን የኦሮሚያ ፖለቲካ ወደ ሃይማኖታዊና አካባቢያዊ መልክ እየያዘ መጥቷል። ይሄን የምልህ ለምንድን ነው? የነ ጃዋር ማስተዋል እንዲሁም ኦርቶዶክስ ቤተክርስቲያንን ለመከፋፈል የሚያደርገውን እንቅስቃሴ ታያለህ ኦፌኮ ውስጥ። በሌላ በኩል የነ አብይ አህመድ እና ድርጅቱ አካባቢያዊ እና ሃይማኖታዊ ማንነትን ተገና አድርገው ድጋፍ ለማግኘት እየሞከሩ ነው። ይህም በማስረጃ ላቀርብ ማለት ነው። ለምሳሌ ጅማ አካባቢ የነበረው ሁኔታ በአብዛኛው የአብይ አህመድ የትውልድ ቦታና አካባቢ ስለሆነ ከዛ ጋር የተያያዘ አካባቢ ማንነትን ተገና አድርጎ ድጋፍ የማድረግ እንቅስቃሴ ነው የተካሄደው። በሌላ በኩል ባሌ ጎባም ተመሳሳይ እንቅስቃሴ ነበር። የባሌ ጎባን ሁኔታ የምታውቀው ከሆነ ባሌ ጎባ አብዛኛው ከሌላው የባሌ ክፍል የሚለየው በምንድን ነው? በብዛት የሚኖሩት እዛ አካባቢ ክርስቲያኖች ናቸው። ሌላው የባሌ ክፍል በብዛት የእስልምና እምነት ተከታዮች ነው የሚኖሩት። እንደገና ደግሞ እነዛ የባሌ ጎባ ያሉት ሰዎች አብዛኞቹ ከሸዋ የሄዱ ኦሮሞዎችና አማራዎች ናቸው እና የጃዋር ቡድን ባለፈው ቤተክርስቲያን ላይ ባደረሰው ጥቃት አብዛኞቹ ያዘኑና ጉዳቱ ሰለባ የሆኑ ስለነበሩ ከብልጽግና ጎን እንዲሰለፉ ብልጽግና ይህን ተገና አድርጎ እየሰራ ነው ያለው ማለት ነው። እና ሰልፍ የወጡለት ሰዎች በአብዛኞቹ እዛ አካባቢ ያሉት የባሌ ነዋሪዎች ናቸው፣ የጎባ አካባቢ። እነ ጃዋር ደግሞ በሌላ በኩል የሙስሊሙን ማህበረሰብ ባሌ አካባቢ ያለው እየቀሰቀሱ እሱን ለማስተባበር ሲሞክሩ ታያለ። በሌሎች አካባቢዎችም ተመሳሳይ ነገር ነው እየሆነ ያለው እና አሁን ከኦሮሞነትም አልፎ የግል ስልጣንን ማግኘት እንደሆነ ቅድሚያ በሁለቱም በኩል የሚሰጠው ነገር ስለሆነ አካባቢያዊ ማንነትን፣ ሃይማኖትን እንዳስፈላጊነቱ እየተጠቀሙ ልዩነቱን እያከፉ ያለበት ሁኔታ ነው ያለው። ይህን ሁሉም ሊያስተውለው ይገባል። ኦርቶዶክስ ቤተክርስቲያን ላይም አሁን እየታየ ያለው በኦፌኮ አስተባባሪነት ለመክፈልና አዲስ ሲኖዶስ ለመፍጠር የሚደረገው ሙከራ ይሄው ሃይማኖትን ለፖለቲካ ጥቅም ለማዋል የሚደረግ አንደኛው እንቅስቃሴ እንደሆነ ማስተዋል ያስፈልጋል። በብልጽግና በኩልም በኦፌኮ በኩልም ይሄ ፍላጎት አለ። ከዛ ውጭ ስለተገደሉት ሰዎች አንድ ነገር ለማለት አሁን እንደተባለው ኢትዮጵያ ውስጥ የሚደረጉ ግድያዎችን ማን እንደፈጸማቸው በትክክል ማስረጃ መንግስትም አይሰጥም፣ ቢሰጥም ትክክለኛ ማስረጃ አይሰጥም። በዛ ላይ ተአማኝነቱን ስላጣ ልናምነው አንችልም። ነገር ግን አንድ ነገር ግልጽ ነው። ቡራዩ አካባቢ ከፍተኛ የሆነ ቀውስ ከዚህ በፊት ተከስቶ አይተናል እና ለምንድን ነው የማታስቆሙት ሲባል አይ አካባቢው ተራራማ ስለሆነ የፖሊስ ኮሚሽኑ ተናግሯል። እንደነዚህ ባለስልጣናት መገንዘብ ያለባቸው ይሄ የጥፋት ቡድን ሰውን በመግደል የሚያምን ቡድን መጨረሻ ላይ እነሱንም ሊገድል እንደሚመጣ ማሰብ አለባቸው። አንድ ነገር እዚህ ቦልድ የሆነ ነገር መናገር እፈልጋለሁ። ምናልባትም በዚህ ዓመት ከአብይና ከጃዋር አንዳቸው በህይወት ላይኖሩ የሚችሉበት እድል ሊፈጠር ይችላል። ይህን የምልህ ለምንድን ነው? በአንድ በረት ውስጥ ሁለት በሬዎች ሊኖሩ አይችሉም። አንደኛው አንደኛውን ሁለት ኮርማዎች አንደኛው አንደኛውን ካላጠፋ
ስልጣኑን አደላድሎ መቀጠል እንደማይችል ያውቀዋልና ይሄ ልናይበት የሚችል የምንችለው እድል አለ። ሌሎችን ባለስልጣናት በስፋት አሁን ወለጋ አካባቢ ያለው እንቅስቃሴ አለ፣ ሌሎች ቦታዎችም እንቅስቃሴ አለ። በነገራችን ላይ ጃዋር የራሱ የታጠቀ ቡድን አለው። ባለፈው ፌደራል ፖሊስ ጠባቂዎችን ሲያነሳ በግሉ እየከፈላቸው ጠባቂዎቹን እሱን እንዲጠብቁት ተደርጓል። እና እነዚህ ጠባቂዎች ማሰብ ያለብህ አንተ የምትከፍላቸው ጠባቂዎች ካሉ የግል ወታደሮች ናቸው። በትርፍ ሰዓት የምታሰራቸው ነገር ይኖራሉ፣ ሌላ ሰው ይመለምሉልሃል። ከዛ ውጭ ደግሞ የማትፈልጋቸውን ሁሉ ልታጠፋባቸው ትችላለህ። የኦነግ እንቅስቃሴ አለ ደግሞ ሌላው መረሳት የሌለበት ወለጋ ውስጥ እየፈጸመ ካለው ውጭ በመሀል ሀገርም የሚኖር ነገር ይኖራል። ኦህዴድም ባለፈው አብይ እንዳለው ስልጣን ማነው ትጥቅ ሳይፈታ የገባ ኃይል የለም ቢልም ያለው ሁኔታ በተቃራኒው ነው። ስለዚህ የታችኛው የኦህዴድ መዋቅር ከኦነግ ጋር ያለው ትብብር አለ። እነዚህ ሁሉ ሲጣመሩ ቅድም እንዳልከው ኦሮሚያ ውስጥ ብሎም ለሰፊው የኢትዮጵያ ክፍል ሊተርፍ የሚችል ደም መፋሰስ ሊመጣ ይችላል የሚል የራሱ ግንዛቤ አለኝ። በዚህ ለፍጹም አሁን ይሄ ነገር አሳስቦን የምናነሳበት ምክንያት የኦሮሞ ብሔረተኝነት መፈርከስ አለመፈርከሱ አሳስቦን ሊሆን አይችልም። ግን ሁለቱም ቡድኖች ችግር ውስጥ በሚገቡበት ጊዜ የሚያካሂዱት ፉክክር የጽንፈኝነት ፉክክር ነው እና ሊያደርጉ የሚነሱት ሌላውን ሰለባ በማድረግ በአመለካከት የተለያያቸውን የኦሮሞ ብሔር ተወላጅ ወይም የእኛ ወገን አይደለም በዘውግ ማንነቱ ብለው የሚሉትን ወይም በሃይማኖትም ሊሆን ይችላል የእኛ ወገን አይደለም የሚሉት ሰው ላይ የሚፈጽሙት አሰቃቂ ነገር ስለሚኖር ነው። እና ያ ደግሞ በፈንታው በሀገሪቱ ላይ የሚደቅነው ከፍተኛ ችግር፣ ከፍተኛ ቀውስ ስለሚፈጥር ማለት ነው። ያ እና ከዚህ አኳያ ሌሎች እንዴት ማድረግ አለባቸው? አንድ ማለት ሌሎች ስል ከዚህ የፖለቲካ ስፔክትረም ውጭ ያሉ በአዲስ አበባ ዙሪያ ያሉ በአጠቃላይ ሌሎች ሀገር አቀፍ ፓርቲዎች፣ በአማራ ክልል ተብሎ በሚጠራ የኢትዮጵያ ግዛት ውስጥ የሚንቀሳቀሱ የፖለቲካ ኃይሎች፣ ደቡብ ያሉ የፖለቲካ ኃይሎች ለዚህ ሁኔታ እንዴት ያለ ምላሽ መስጠት ይኖርባቸዋል? ለምንድን ነው ይህን ጥያቄ የምጠይቀው? አንዳንዶቹ መንግስትን መደገፍ ከዚህ ችግር የመውጫ አንድ መንገድ ነው ብለው የሚያስቡ ቀላል ቁጥር የሌላቸው ሰዎች አሉና ነው። ሌላው ምርጫ ደግሞ የራስን ምርጫ መስራት፣ የራስን ድርጅት ማጠናከር፣ የራስን ነገር መፍጠር። ሁለተኛ ጠቅላይ ሚኒስትሩ ባሌ ላይ ሄደው ባደረጉት ንግግር ላይ ያ ንግግር በጣም አወዛጋቢ ንግግር የነበረ በጣም በጥም ብዙ ተከታትለዋል ብዬ አስባለሁ። ኦሮሞ ዝሆን ነው፣ እኛ ዝሆን ነን፣ እንበላለን፣ እንገዛለን ወዘተርፈ ባሉበት ንግግር ላይ ሚዳቋ አትበላንም የሚል አነጋገር ተጠቅሟል። ይሄ ጃዋርን እና ያንን ቡድን ለማለት እንደፈለጉ በጣም እገምታለሁኝ። እና ስም መጠራራቱ ይሄ መሸነቋቆጡ የተጀመረ አይመስልህም ወይ? ከኢትዮቱብ ጋር አቶ ጃዋር መሐመድ ባረገው ቃለ ምልልስም ካየኸው አወራረዱ ይወስነዋል ለእጣው የሚል አይነት በጣም ባሻገር የሚሄድ ተዛላፊ የሚመስል አስተያየት ሰጥቶ የተመለከትኩ መስሎኛል። ይሄ ሁሉ ምን ሊያስከትል ይችላል የሚለው ነው የሚያሳስበን፣ እና እሱ ላይ ያተኩረን ላውራ እስቲ። መልካም እንግዲህ እነዚህ ፕላን ቢ ያላቸው ኢትዮጵያን ማተራመስ የሚፈልጉ ኃይሎች ሁልጊዜ የሚጠናከሩት ሴንትራል ጋቨርንመንቱ ሲደክም ነው። ደካማ የሴንትራል ጋቨርንመንት በሚኖርበት ጊዜ አሁን የግራኝ መሐመድን እንቅስቃሴ ብናይ ያ ሴንትራል ጋቨርንመንት ሲደክም ነው ግራኝ መሐመድ ወደዚህ መጥቶ ከዛ በኋላ ተከትሎ ሌሎች ኬዮሶች የመጡት ማለት ነው። ስለዚህ የመጀመሪያው ነገር ደካማ መንግስት፣ ደካማ ሴንትራል ጋቨርንመንት ሲኖር እንደዚህ አይነት አገርን የሚበጠብጡ አገር ላይ ብዙ ችግር የሚፈጥሩ እንቅስቃሴዎች ይመጣሉ። ስለዚህ ሴንትራል መንግስቱ ከእንትን ካለ የእርስ በርሱ የዚህ የእርስ በርሱ ግድያና የእርስ በርሱ በኦሮሞ ኤሊቶች መከፍጭት ወደ ሌላው መምጣቱ አይቀርም። ካንዣበበው የዘሬ ማጽዳት አኳያም ጭምር ይመጣል። አይተነዋል ማለት ነው። ወደ ኋላ ሄደን ስናየው በጣሊያን ጊዜም አይተነዋል ምን አይነት ነገር እንደተፈጠረ። በመንግስቱ ኃይለማርያም ስልጣን በመጣበትም ጊዜ አይተነዋል። ኢህአዴግ ስልጣን በያዘበትም ጊዜ የተፈጠረውን ሜሄም የተፈጠረውን የዘር ማጥፋት እንትን አይተነዋል ማለት ነው። አሁን እንግዲህ እያንዳንዱ ፖለቲካ ፓርቲ አገር አቀፍ የሆኑ ፓርቲዎች
ምንን ብለው የሚንቀሳቀሱት እነሱ በድፍረት መንቀሳቀስ ያለ የማባበል የዚህ የልምምት ፖለቲካ ከሂሳይ ድጋፍ ፖለቲካ ወጠው የራሳቸውን የተቋቋሙበትን አላማ ለማስፈጸም የሚያስችላቸውን እንቅስቃሴ ማድረግ አለባቸው። አማራ ክልልን አማራን ሪፕሬዘንት እናረጋለን ብለው የተንቀሳቀሱ ፓርቲዎች ከዚህ ከጎንደር ጎጃም ወሎ ከሚለው ነገር ወጠው በመላው አገሪቱ ተሰራይቶ እንግዲህ በዛ ከተንቀሳቀሱ ማለት ነው። በመላው አገሪቱ ተበታትኖ ያለውን አማራ ነው እሳቤ ማድረግ ያለባቸው። እንግዲህ አማራን ሪፕሬዘንት እናረጋለን ካሉ ይሄ እንግዲህ ለአብንና ለሌሎች አማራ ሪፕሬዘንት እናረጋለን የሚሉት ያለ መልእክት ነው። በደቡብ ክልል የሚንቀሳቀሱ ወይም እዛ እንንቀሳቀሳለን ያሉ ፓርቲዎች ማሰብ ያለባቸው እነ ጃዋር መሐመድ ለነሱ መጠቀሚያ አድርገው ጋልበው ለመሄድ እንጂ እዛ ኢትዮጵያዊነት ብቻ ከኢትዮጵያዊነት ውጪ ሌላ ምንም ምርጫ የሌለውን ህዝብ በተለያዩ ትናንሽ ብሔሮች ተሰባስቦ አቅሙ ተዳክሞ የነሱ መጫወቻ እንዲሆን በፊት የነበረውን የዚህ የነሱ የሚመኩበትን የገዳ ስርዓትን እንደገና ለሁለተኛ ጊዜ አምጥቶ በሞጋሳ ለማጥፋት ነው። ይሄንን መረዳት አለባቸው። ለጃዋር ድጋፍ መስጠት ማለት ራሳቸው ማጥፋት። እነሱ በኢትዮጵያነታቸው ጽኑ ሆነው ቆመው ለራሳቸው ለኢትዮጵያ ከተበታተነች ሁሉም ሉዘር እንደሚሆን ተረድተው በማንኛውም የኢትዮጵያ ምድር ላይ ሰርተው አርሰው ሸክል የሚኖሩበትን ትልቋን ኢትዮጵያ እንድትመጣ ከሚታገል ድርጅት ጋር ነው መቆም ያለባቸው ብዬ ነው የማስበው። ለአዲስ አበባ የራሷ ጠበቃ አግኝታለች። አዲስ አበባ ሁሉም ኢትዮጵያዊናት የአዲስ አበባ ነው የሚል የእስክንድር የባንዲራስ እንቅስቃሴ አለ። ይሄ ለአዲስ አበባ ህዝብ ለራሱ ማያስብ። የአዲስ አበባ ህዝብ ግን ከማርስ መጥቶ የተቀመጠ አይደለም። አዲስ አበባ ህዝብ ከመላው ኢትዮጵያ የመጣ ነው። ሌላም ክፍለ ሀገርና አውራጃ የሚደረገው ነገር ይነካዋል። እሱ ጋም እዛም የሚደርሰው ነገር ሌላውን ይነካል ማለት ነው። ስለዚህ ያ ነው የሚታየኝ። የልምምጥ ፖለቲካ መቆም አለበት። ኢትዮጵያ የምትባለው ሀገር ከፈረሰች ማንም አሸናፊ አይሆንም። ግን መጀመሪያ ሁልጊዜ ደካማው ሲነካ ዝም ካልን ነገኛ ጋር ይመጣል ማለት ነው። ዛሬ የኦርቶዶክስ ቤተክርስቲያን እንዲፈርስ ከኋላ ድጋፍ የሚሰጡና ፎረም የሚፈጥሩለት የተለያየ ቁሳቁስና የፕሮፓጋንዳ ብሎም የሚዲያ ሽፋን የሚሰጡት ኢትዮጵያ እንድትፈርስ የሚፈልጉ ኃይሎች ናቸው። ዛሬ በኦርቶዶክስ ብቻ የመጣ ይመስለናል። ነገ የፕሮቴስታንት ሃይማኖት ጋር ይመጣል። ነገ እስልምናው ጋር ይመጣል። ነገ የኢትዮጵያን ወደ መበታተን የሚደረግ ነገር ውስጥ ይመጣል። እና ዛሬ አንደኛው ሲመታ ወይም አንደኛው ጋር ሲደርስ ይሄ የከሌ ሃይማኖት ነው የከሌ ነው ብሎ ዝም ማለቱ በኋላ ኮርነር ተደርጎ ራስን ነው የምታስመታው ማለት ነው። እና አንድ ሃይማኖት ወይም የድርጅት በሚመታበት ጊዜ እንደዚህ አይነት ኢትዮጵያን ለኢትዮጵያ ቀናይ ሆኖ የኢትዮጵያ አንድነት እንዲጠበቅ ትልቁ ሚና ከሃይማኖት ሚናው ውጪ ማለት ነው ትልቁ ሚና የተጫወተ የኢትዮጵያ መንግስት እና ኢትዮጵያ የህክምና ድርጅቶች ሊያደርጉት የማይችሉትን ስንትና ስንት ህሙማንን ለመፈወስ ስንትና የመንፈሳዊ ሆነ አካላዊ ፍወሳ በማድረግ ላይ ያለን ኢንስቲትዩሽን ለማፍረስ የሚደረገው እንቅስቃሴ ላይ ያንን ዝም ብሎ ማየት ነን ኦርቶዶክስ ይሆነ ማለት ነው። ነን ኦርቶዶክስ ይሆነ ፕሮቴስታንቱም በለው ካቶሊክም በለው ሙስሊሙም በለው ሌላውም እንደዚህ አይነት በፖለቲካ የተሸረበ እንቅስቃሴ ይችን ሀገር ሊያፈርሳት ሲል አቅም ሲያጣ ወይም ደግሞ አቅም አጣ ብሎ ሲያስብ ከዚህ ቤተክርስቲያን ጎን አለመቆም ሁለተኛ ፎቅ ላይ ሆኖ ከስር መሰረቱ ሲፈርስ ምንም አይነካኝ ብሎ ገባሰው እና ይሄ በኋላ ራስ ጋር ነው። ምክንያቱም እነዚህ ሰዎች የሃይማኖት አጀንዳ አይደለም ያላቸው የፖለቲካ አጀንዳ ስላላቸው አንዱን ትልቁን ከመቱ በኋላ ትናንሾቹን ለመምታት አቅም ይኖራቸዋል። አላማቸውም ያ ነው ማለት ነው። በፕላን የሚሰሩ ሰዎች ናቸው። ሌላ መታሰብ ያለበት ለኢትዮጵያ ቀናይ የሆነ ሰው ለኢትዮጵያን ቴሪቶሪያል ኢንቴግሪቲ እንዲጠበቅ የሚፈልግ ሰው የግብፅን ሚና ግብጽ በታሪክ ለብዙ ሺህ ዓመታት አሁን ደግሞ በተለይ ሞደርን ፖለቲካ እንቅስቃሴ ከተጀመረ ወዲህ ሁሉም ሀገር ከአውሮፓውያን ነጻ ራሱን ካወጣ ወዲህ ላለፉት 50-60 ዓመታት
ግብጽ የምታደርገው እንቅስቃሴ የግብጽ እጅ ምን ያህል ረጅም እንደሆነ መረዳት ያስፈልጋል ማለት ነው። በድርድር በዚህ በአሜሪካ እርዳታን በሚደረገው የዓለም ባንክ የኢንተርናሽናል ሎ ወይም ኢንተርናሽናል ድርድር ካልሆነላት ወይም ከዛ ጋር ፓራላል በሆነ መንገድ ግብጽ የምታደርገውን እንቅስቃሴ ግብጽ ከየትኛው የኢትዮጵያ ፖለቲካ ድርጅቶች ጋር ግንኙነት እንዳላትና ምን ልታደርግ እንደምትችል ያን መረዳት ያስፈልጋል ማለት ነው። አንዳንዴ እነሱም ራሳቸው ተጫዋቾችም የሚገባቸው እና የሚያውቁት አይመስለኝም ማለት ነው። ግን ሌላው ግን ሳያቅ ዝም ብሎ አታሞ ሲመታ ታያለ እና የአገርን ኢንትረስት ወይም አገሪቱ መቆማ ኢትዮጵያ የምትባለው አገር መቆማ ለሁለት ለሶስት ብሔር ብቻ አይደለም ለመላው ኢትዮጵያ እና ያንን ከግምት ውስጥ በጣም ማስገባት የሚያስፈልግ ይመስለኛል ማለት ነው። ማስተዋል እንደ መጨረሻ ከኦሮሞ ብሔረተኝነት የፖለቲካ ከለል ውስጥ ያሉ ኢትዮጵያውያን በጠቅላላ ይህንን ሁኔታ እንዴት ባለ መልኩ ሊያስተናግዱት ይገባል? ምን አይነት እርምጃ በየፊናቸው መውሰድ አለባቸው? እንዴት ያለ አካሄድ ሊከተሉ ይገባል የሚለውን በተመለከተ አጭር ሀሳብ ያንስጠና ውይይታችንን እንጠቃልላለን። እሺ፣ ከኦሮሞ ብሔርተኝነት ውጭ ያሉት ሌሎች ኢትዮጵያውያን አሁን እየተካሄደ ያለውን ነገር እንዲሁ ዝም ብለው አብይን በመደገፍ ወይም ደግሞ ብዙዎቹ አብይን በመደገፍ ጀዋርን በመንቀፍ ነው የሚሄዱት። በመደገፍ ብቻ የሚመጣ ምንም አይነት ለውጥ የለም። ለውጥ የሚመጣው የራስን ተጨባጭ ሆነ ስራ በመስራትና በራስ ፍላጎት ላይ ተነስቶ በተጨባጭ በሚሰራ ስራ ነው የሚሆነው። አሁን የኢትዮጵያዊ ብሔረተኞች ነን የሚሉ ድርጅቶች እየሰሩት ያለው ነገር አንድ አለ፣ የሚናገሩት ነገር ማለት ነው። ለውጡን የሚለኩት ለህዝብ ባስገኘው ተጨባጭ ለውጥ ሳይሆን ለግላቸው ባገኙት ጥቅም እየለኩት ያለው። ይሄ ጥቅም በምን ይለካል? ገንዘብ ብቻ አይደለም። ጠባቂ ተመድቦላቸው አብረው እነሱ ቤተ መንግስት መግባት መውጣት ስለቻሉ፣ ጠቅላይ ሚኒስትሩን ማግኘት ስለቻሉ እነሱ ወደ ልሂቃኑ የፖለቲካ ልሂቅነት ተሸጋግረዋል። ደጋፊዎቻቸውን እያደነዘዙ ነው ያሉት። ይህን ሚናቸው ከምን ጋር ይመሳሰልብኛል መሰለ? ህንድ ውስጥ የሰሜን ህንድ ውስጥ ራጃዎች አሉ። የሰሜን ህንድ ራጃዎች ምርጫ መመረጥ ከፈለግ ህንድ ውስጥ ሰሜን ህንድ ማለት ነው፣ ህዝቡን ማሳመን ወይ ለህዝቡ የፖለቲካ ወይም የልማት ተጨባጭ ነገር መስራት የለብህም። ራጃውን ትሄድና ታሳምነዋለህ። ከዛ በኋላ ራጃ ሂዶ ይህን ከመረጥክ ይህን ምረጥ ይላል። ህዝቡ ሂዶ ይመርጣል። ስለዚህ እዛ አካባቢ ለራጃው ጥቅም ትሰጠዋለህ። ራጃው በግሉ ብዙ ጥቅማ ጥቅም ነው የሚያገኘው፣ ቀሪው ህዝብ ግን የሚያገኘው የለም። እና የዛ አካባቢ ነዋሪ ከሌላው የህንድ አካባቢዎች ባነሰ የልማትም የዲሞክራሲም የፍትህም ተጠቃሚ ነው። አሁን በተጨባጭ ማለት ነው። ይህ በጥናት ላይ የተመሰረተ ነገር ነው የምነግርህ። እና እነዚህ አሁን በኢትዮጵያ ብሔረተኝነት ስም ህዝቡን እያደነዘዙ ያሉት የኢዜማ አይነት ድርጅቶች እየተጫወቱት ያለው ሚና የህንድ ራጃዎች አይነት ሚና ነው እየተጫወቱ ያሉት። እና እነሱን ትቶ በእውነተኛነት ዲሞክራሲ የሚፈልጉ ሰዎች እነሱን እየተከተሉ ያሉ አሉ። በተጨባጭ እየሆነ ያለው ራጃዎቻችን የሚነግሩን ነው ወይስ መሬት ላይ ያለው ለእኛ አደጋ የሚያመጣ ነገር ነው ብለው በኢትዮጵያ ብሔርተኝነት በትክክል በመርህ ላይ የተመሰረተ ድርጅት እንዲደግፉ ከዛ አንጻር ድጋፋቸውን በገንዘብም በፖለቲካም በምርጫም ለሱ እንዲያሳዩ እነዚህኞቹ የራሳቸውን ጥቅም ለማስከበር የሚሄዱትን ልሂቃኖች ሊጠይቁ እንደሚገባ የሚነግሯቸውን ነገር ዝም ብሎ መከተል እንደማይገባቸው ማሳሰብ እፈልጋለሁ። ከዛ ውጭ አሁን ያለው የሀገሪቱን ሁኔታ አብይ ይፈተዋል ብሎ በእንዝላልነት ማየቱ ሞኝነት ነው። አብይ ራሱን የቻለ የራሱ የግል ፖለቲካዊ ግብ አላማ አለው ለራሱ ማለት ነው። የሚናገራቸው ነገሮች አሉ፣ በተጨባጭ የሚሰራቸው ነገሮች አሉ፣ ይህን ለማስፈጸም ማለት ነው። ነገር ግን ያ ነገር ለውጥ ያመጣል እየታየ ነው። ባለፉት ሁለት ዓመታት ውስጥ ምን እየሆነ እንዳለ ምርጫው ሲደርስ ደግሞ ከዚህ የከፋ ነገር አሁን በሃይማኖትም ነገሮች እየተባባሱ የመከፋፈል የማጋጨት አሁን ኡስታዝ ተብለውም ሃይማኖት ውስጥ የሚፈተፍቱ የኦሮሞ ብሔርተኞች ውስጥ የምታያቸው ሰዎች አሉ። የኦርቶዶክስ ቤተክርስቲያን ውስጥም በነ በላይ መኮንን በኩል የተጀመረ እንቅስቃሴ አለ። እነዚህ ነገሮች ነገ ከነገ በኋላ ወደ ሌላ ቦታ የመስፋፋትና ሌሎች አካባቢዎችንም ችግር የመፍጠር ነገር ስለሚኖር ቀድሞ እነዚህን መከታተል፣ መቃወም፣ ጥቅማቸውን ሊያስከብርላቸው የሚችለው በመርህ ላይ የተመሰረተ
ድርጅት መብረጥና መተከት እንዳለባቸው